Ye-Gaius, Maed, Manfasai Maed, Yikwadasu. ስለ ስራ መጻፍ ቅዱሳችን ምን ይላል? ለኔ ስራ ፈትነትም ስራ አጥነትም ሮንግ ነው ለኔ በእኔ አስተሳሰብ ማለት ነው። የስራ ፈጠራ ምንድነው? አሁን ስለ ስራ ማውራት አይደለም መስፈልም መስራት መነሳሳት አይደለም መነሳት። ወደ ቀጣይ ጥያቄ ልሂድ። አሁን ቤተክርስቲያናችን ውስጥ ያለው የስራ ባህል ወይም ደግሞ በአማኙ ማህበረሰብ ውስጥ ያለው ትንሽ ነካክተናል። የስራ ባህል ምን ይመስላል? አንድ ጉድለትና ክፍተት ካለው ይሄንን የስራ ባህላችን እንድናሳድግ ምን እናደርግ? ማን ምን ያደርግ? መጋቢዎች ሊሆኑ ይችላሉ፣ የቤተክርስቲያን ሽማግሌዎች፣ አገልጋዮች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ፣ ወጣቶች በራሳቸው ይሄንን በማሳደግ ሁኔታ ማን ምን ያደርግ? እኔ እዚህ ላይ መቼም ያለውን ሁኔታ ለማናገር መቼም ጥናት ማድረግ አለብን ብዬ ባስብም ነገር ግን ከጥናቱ በፊት የምታያቸው ነገሮች አሉ። ቤተክርስቲያን ውስጥ ታማኝ ከመሆንና ካለመሆን አንጻር ነገሮችን በዚህኛው አንግል ብንይዛቸውና የምንሰበሰቡ መባኮ ምን ያህል ሰራተኛና አይደለም የሚለውን ነገር ያሳያናል። ቤተክርስቲያን ለእግዚአብሔር መንግስት ስራ የምትጠይቀው ጥያቄ ምጥ ነው ለማሟላት ማለት 10 ሺህ ብር ጥያቄ ሆነበት ጊዜ ነው። ይሄ የሚያሳየው ህዝባችን በኢኮኖሚ ወይንም በሥራ የተሳካለት አይደለም። ይሄ ደግሞ ቀድሞ የነበሩት እንግዲህ ዲብሎ መናገር ከባድ ቢሆንም ግዴታ መነካት ስላለበት ሥራና አገልግሎት፣ ሥራና ቤተክርስቲያን፣ ሥራን ዓለማዊነት ቸርች መምጣትን መንፈሳዊነትን ተደርጎ ከጃችን ያመለጡን በርካታ ነገሮች አሉ። እነዛን ደግሞ ለማምጣት ያመለጧቸው ሰዎች ግዚያቸው ስለሄደ አሁን ያለው ትውልድ መስራት እንዳለበት ይሄን ክፍተት መዘጋት እንዳለበት ቤተክርስቲያን ልክ እሁድም ሮብም ሰኞም ማክሰኞም ባላት ፕሮግራም በደንብ ተደርጎ ትምህርት መስጠት አለበት። የሥራን ተቃሚነት አስፈላጊነት ከብዙ አንግል ማለት ነው። በዚህ ውጤታማ የሆኑ ሰዎችንም ከስነ መለኮት አንጻር ከእግዚአብሔር ቃል አንጻር በዚህ ተደርጎ ስልጣናን በለው ትምርትን በለው ስብከትን በለው ይሄን ማረጋ አለባችሁ። ይሄንን سنናገር ግን ምንድነው የሚሆነው? ይሄን የሚናገረው ሰውዬ መስራትስ ይወዳል ወይ? ጥያቄው የማይነኩት ሰዎች ወጥተው ከተናገሩ አደጋል። በሥራ ውጤታማ ሆነው ወይንም እየሰሩ የሚናገሩ ሰዎች ከንግግራቸው በላይ ህይወታቸው ስለነሱ ጮህ የማስረዳትና ሰዎችን የመጎተት አቅም ስላለው ለእንደዚህ አይነት ሰዎች እድሉ መፈጠር አለበት። እኔ በእጄ ምንም ነገር ሳልሰራ ምንም ነገር ሳላደርግ ስለ ሥራ መናገር ይችላል። ስለ ሥራ ማውራት ሁሉም ሰው ይችላል። ሥራን ማድረግ ይችላል። አሁን ስለ ሥራ ማውራት አይደለም ያስፈልገው መስራት ነው። መነሳሳት አይደለም መነሳት። አሁን ስለ መነሳሳት አይደለም ያስፈልገው አው የስ ልክ ነው ምናምን አይደለም ለሥራ መነሳት ነው ያስፈልገው። ምንነሳሳቀዋለን በደንብ በሆነ ሐሳብ ላይ በቃ በደንብ የሚያጨበጭብልናል የስ ልክ ነው በቃ እሱ አይደለም። ወደ ተግባር ስንመጣ የሚነሳ ትውልድ ያስፈልገው። ይሄ ትውልድ ደግሞ እግዚአብሔርን የምትፈልግናት የሚለው ቃል በተግባር የተፈጸመበት ጄነሬሽን መሆኑ ነው። እኔ ለመሰክርላል አቅም ብዙ አለ። የትምህርት ድሮች በጣም ሰፊ ናቸው። በጣም ዓለም አንድ መንደር ሆናለች። ብዙ ነገሮች ላይ ራሳቸውን በግላቸው ማስተማር የሚችሉበት አክሰስ በጣም ብዙ ነው ያለው። እኛ ስለ ወጣቶች ሳይነገረን እዚህ ጋር ደርሰናል። ዛሬ ስለ ወጣቶች ውጤታማነት ያንተ ፕሮግራም እዚህ ላይ እየሰራ ነው። ይሄንን እኮ መስማት ማለት መታደል ነው። እኛ ይሄን ድል ይታገኛል በመረተና በቸርነቱ ቆንዞ ይደረስሉ በእውነት ከልሎን እንጂ። ስለዚህ አሁን ቤተክርስቲያን እዚህ ላይ ትኩረት መስጠት አለባት። አለበለዚያ ዛሬ ያለባት ጥያቄ እየጨመረ ነው የሚመጣው። ምክንያቱም እኔ ቤተክርስቲያን ሀብት ነኝ ብዬ ነው ማስበው።
ደክመዋል አኔ ላይ አስተምሯል ስለዚህ ልክ ሌላ ነገር መጥፎ ነገር ይዤ ብታይ ልክ እንዳል እንደማይሆነው ጥሩ ነገርም ሲሆን ለቤተክርስቲያን ለአገልግሎቶቼ ምንድነው ማለት ነው ኩራት ነኝ አክሊል ነኝ ስለዚህ ይሄንን ነገር አስፍታ በርካታ ሰዎችን ማውጣት የምትችልበትን የኢትዮጵያ ቤተክርስቲያን ጥሩ ጊዜ ነው ብዬ አስባለሁ በጣም ነው ማመሰግነው መቼም ሶሊ ዚያን ተነጠ ይሄን ጥያቄ ሳልጠይቀዋልፍ አግባብ አይሆንም የስራ ፈጠራ ምንድነው ስራ ፈጠራ እንግዲህ አዲስ ያልተመከረ ብለን ልናስቀምጠው እንችላለን ስራ ስንል ጉልበትና ጊዜ የሚጠይቅ ገቢ የሚያስገኝ ብለን እናስብ ስራ ፈጠራ ግን ስንል አዲስ ያልተመከረ ወይንም ተመክሮ የሆነ መጨመር ያለበት ነገር ተጨምሮ ሊሰራ የሚችል ብለን ልናስበው እንችላለን ስራ ፈጠራን ማለት ነው ቀደም እንዳልኩ የኔ ስራ ስራ ብቻ ሳይሆን ፈጠራ ነው ከዛም አልፎ የማህበረሰብ ስራ ፈጠራ ነው ምክንያቱም በዚህ ስራ የተደረሰ ማህበረሰብ ቀደም የነገርኩል ተቀጣው ይሰሩ የቀጠሩ ሶሻል ኢምፓክቱ በጣም ሰፊ ነው ስለዚህ ስራ ፈጠራ ብለን እናወራካልን ያልተመከረ አዲስ ማንንም ከዚህ ፍት ያልሰራው ሊሆን ይችላል ወይንም ደግሞ ተሰርቶ የሆነ ቫልዩ አድ ልናረግበት እምንችለው ይሄ ኩባያ መያዣ ባይኖረው በኩባያ አርጎ መስራት ብለን ብናስብ ይሄ ኩባያ ባዶ ነበረ ይሄንን አትሞ መስጠት ይሄን በየስናገር እጃቸው ላይ ያለው አካባቢያቸው ላይ ያለው እነሱ የተቸገሩበት ይሄ ቢሆን እኮ ጥሩ ነበር የሚሉት ነገር የመለወጥ አቅም እነሱ ውስጥ እንዳለ ነው ሁለተኛ ስራ ፈጣሪዎች በተቻለ መጠን ብዙ ጊዜ ይሄንን መብራት እኮ ቶማስ ምን ያህል ጊዜ ሞከረ ነው የሚባለው 1000 ሚሉ አሉ 10000 ሚሉ አሉ አይደለም እና ስንት ጊዜ ተሳሳተ ይሉሃል ሰዎች 1000 ከሆነ 999 ጊዜ ብለው ይናገራሉ ለኔ ስህተት አይደለም እሱ የማይሰራበትን 999 ጉዳዮች አወቀ ነው ማለት ስለዚህ አንተ ሞክረው የተሳካለ ነገር ሞክረው ያልሆነበት መንገድ ሌላ ሰው ሲመጣ አንተ ጥሩ አማካሪ መሆን ትችላለህ ማለት ነው እንጂ እንደተሳሳትክ አንተ ካመንክ መሳሳትህን ከነገሩ ሁለተኛ አትሞክረው ስለዚህ ስራ ሲፈጠር በዙሪያችንም መመልከት እንችላለን እንዳልኩ አገራችን ብዙ ችግር አለባት ይሄ ድል ወደ ድል መቀየር ይችላል ከዛ ሲቀጥል ያንተ ውጤታማ መሆን ሌሎችን ሰዎች የመሳብ አቅም አለ ለዚህ ጥሩ ምሳሌ ምነግር ምሩጽን ሃይላይቶት እንደወጣ ታቃለ ምሩጽ ሲሮጥ ሃይላይኛል ብሎ አይደለም ይሮጣ አይደለም ነገር ግን ኃይሌ የማየት እድል አገኘ እንደ ኃይሌ እኮ ብዙ ሰው አይቷል ለምን ሁሉ ሯጭ አልሆነም ኃይሌ ከዛን ሰዓት ጀምሮ መሮጥ ጀመረ ኃይሌን ማን አይቶ ተነሳ ቀነኒሳ የኃይሌ ገብረስላሴ በሩጫ መሳካት ማንን አወጣ ቀነኒሳ ምን አልባት እኮ ኃይሌ ቀነኒሳ ኃይሌን የማየት እድል ባገኘበት ጊዜ ኃይሌ ቢሸነፍ ቀነኒሳ ምን እንደሚሆን መገመት ባንችልም ከወጣ ምን ይሆናል ብለን እናስባለን አየው ስለዚህ የአንዱ ሰው ውጤታማ መሆን ለሌሎች መነሳት ነው የአንዱ አለመሳካት በአካባቢውና በማህበረሰባችን ላይ የሚፈጠረው ነገር አለ አሁን ዶክተር አብይ ስትመለከት ሁሉም ፖለቲከኛ ሁሉም ጠቅላይ ሚኒስትር መሆን ህፃናቶቹም በቃ እኔ መሆን ጠቅላይ ሚኒስትር ነኝ መሆን ጠቅላይ ሚኒስትር ነኝ ጠቅላይ በፊት ጠቅላይ ሚኒስትር መሆን ማለት እኮ ከፖለቲካ ጋር ነገር የሚገኝ ለክ አገርን መምራት ይቻላል እሱም ከልጅነቴ እናቴ በሰባት አመቴ ብለው ጠቅላይ ሚኒስትሩ እንደተናገሩት ዛሬ እናቶቹም ልጆቻቸው ላይ መናገር ጀምሯል አይየው ተጽኖ ማለት ነው ስለዚህ የምንሰራቸው መልካም ነገሮች የምንሰራቸው ፈጠራዎች የምናመጣቸው ማህበረሰቡን ተጠቃሚ የሚያደርጉት ችግር መፍታት ተጠቃሚ መሆን በዛ መለወጥ የመሳሰሉት ነገሮች ስናነሳ በስራ ፈጠራ ውስጥ የምንነካቸው እኛ ደርሷል ከምንለው በላይ የሚደርስበት ቦታ ሰፊ ስለሆነ ለውጤታማነት በጥንቃቄ
بأكد بأبلان جنزبن بيتشا تكرت يالا درجة يالا درجة إنك سكاسي ما درجن يا كتال بياس وال بتعاملوا ما من سجنه وده مش أرشاو شو تيجي كده شيء يدرسكنه عند نجار بزياقات أمي سلانت ما مسكر مفرلقون نجار هلا أبرم من ناقل قلبت بيتك سياد تكبا يجزاير كلا قلبت قلبت بيتك سياد زاب من الجناني بتم بمايهم إنه لذي برنامج كون بتعام بكرب ساعات مين نجاركو يتجني بتم ساعات بساعات إنه كل اللي بنقول نقول الدنيا أكسسها بدنا ترجم مع كبابي يعني إحنا من كسكاسي بس فينا معكم أدمهنا متجني بزوج زي مينورو برنامج لك أدمي أستقبلها لو برنامج وشنا مسات مرزام استعجل قلب معي حلو إنه عندنا جند تانا سالين سلف هلكونه كان تعرف إن دسامون سلف هلكونه لمسالي إنديه مقرب يالهن عونك زياب هير يسطف بوتاو يسطح بوتاو تشالي درسك بالدرجة على نسوم عند بكل هنا دمو بزيلك دمو كون دموچه كهتوچه غير قرب هنا لممكرم لمماكرم اندي مهون تلك متادلم نو منچو مندنو تلاله من اندمتلني يگباኝም نو كانت مسمات يفلكوتان ሁለተኛ باአገልግሎትም ይሁን በእንደዚህ በቢዝነስም በፖለቲካውም መስኪሁን በየትኛውም እድል አላገኘን ይሆናል እንደቀደሙ ሁላችንም ተፈጨርጨረን ይሆነ ነገር ያያየን ሲያቃጥለን የተንቀጠቀጠን ነው አሁን ግን እዚህ ከደረሰን ለታናናሾቻችን መቅረብ መጠጋት በር መክፈት አይኖርብንም ወይ ስለዚህ ሁለት ጥያቄዎች ነው በአንድነት ተመለሰልኝ አንድ ምንጩ ምንድነው እንዲህ ለመሆን ሁለተኛ ደግሞ መሰል የሥራ ባልደረቦችም ወይም ደግሞ የተለያየ እግዚአብሔር እድል የሰጣቸው ሰዎች ለቀጣዩ ጄኔሬሽን በምን አይነት መንገድ መድረስና አክሰሰብል መሆን አለባቸው የሚል ምክር ባልለውም ሐሳብህን ብታጋራን አመሰግናለሁ እንዴት እንግዲህ እይታህም ገርሞኛል ፓስተር እኔ ምንድነው እኔ እንግዲህ አስተዳደጌ መንደር ውስጥ ነው ያደኩት በጣም መንደር ውስጥና መንደር ውስጥ ማደጌ ህይወትን በደንብ እንዳጣጥምና ማህበራዊ ነገርን በደንብ እንዳቃ አድርቆኛል ማለት እኔ ያደኩበት አካባቢ ያልኩ ቀደም ሺ 80 ወይንም ግንፍሌ የሚባለው 4 ኪሎ አካባቢ ደረቅ እንጀራ ይዤ ጎረቤት ወጣ አስደርጌ የጓደኛዬ አባትን ፈርቼ ተደብቄ የጓደኛዬ እናት ተሸክማ ስትመጣቃ ተሸክም የሚያስገብቼ ልደፋው ነው አንተ ባለጌ ተብይ ተሰድቤ በተሸከምኩ ማለት ነው በእንደዚህ አይነት ማህበረሰብ ውስጥ ማደጌ ህይወትን በቀላሉ ከማንም ጋር መኖር እንድችል ቃኝቶኛል ባይ ነኝ ለኔ ማለት ነው ከዛ በኋላ ደግሞ ኢየሱስ ክርስቶስን እንደግላዳኝ ያረጌ ሳቀን እግዚአብሔርን ቃል መማር ሲጀምር ከሰው ጋር መኖር ምን እንደሆነ ትርጉም ባለው መልክ ማስቀድ እንዳለብኝ እድሜም እየጨመረ ሲመጣ ይሄ ነገር ለነፍሴ በደንብ ፍንትው ብሎ ገባኝ ሲቀጥል ምን ልፈልጋለሁ ከቤተክርስቲያን ውስጥ አሁን ስትመጣ አክሰሰብል መሆንና ሲምፕል መሆን ጌታችን ኢየሱስ ክርስቶስ እኮ በመድር ላይ እኮ በጣም ሲምፕል እኮ ይወት ነው ያለው በጣም ሲምፕል እሱ ሲምፕል ከሆነ መለኮት ማለት ከሆነ እኔ ማን ነኝ ሲጀመር እኔ ጋር ምን ስላለ ነው ማካብደው ሲጀመር ወደ አምሮዬም አይመጣም ፈለከኝ ጊዜ ካለኝ ታገኛለህ ማንም ማግኘት ይችላል ህብረስ አደርግም ቅዱሳን ለኔ ሩቅ አይደሉም እህቶቼ ወንድሞቼ ናቸው ፋሚሊ ነን ልጄ ወይንም ደግሞ ቤተሰቤ እህቶቼ ወንድሞቼ በስጋ ያሉት እኔን ማግኘት ኤኒ ታይም መደወል ከኔ ጋር ማውራት እንደሚችሉት ቅዱሳንም ከኔ ጋር ይሄ አክሳላቸው እኔ ማክስ እንዳለኝ ነው ማሰብ አሁን አንተ እኔ እንደውልልህ ያነከ እኔም አንተ ጋር እንደዛ ነው ማረገው በፈልገ የሆነ ነገር ፈልግ ሄሎ ፓስተር ለዚህ ፈልገ ነበር ቀጥታ ወደ ጉዳዩ ነው የምገባው ምንም የምሽከረከረበት መንገድ የለኝም አንተ በእኔ ላይ መብት እንዳለህ እኔም አንተ ላይ መብት እንዳለኝ ነው ማሰበው ከዚህ አንጻር በደንብ አድርጌ እኔ ይሄ ነገር ነፍሴ ገብታታለች ጠቅሞኛልም ማለት በጣም ጠቅሞኛል ምንም እኮ አዲስ ነገር የለም ሁሉ ነገር የተሰጠ ነው ያንተ አይደለም ሁለተኛ ምን መደረግ አለበት ብትል ሁሉ ግዜ ዱላ ቀበብል እንደሆነ ማሰብ ይችላል በጣም ይሄ ወንጌል እኛ አንጌ ያገናኘን ወንጌል አይደል ይሄ ወንጌል እኔና አንተ እጅ ላይ ለመدرس
እነ ጳውሎስና እነ ጴጥሮስ ከከፈሉት ዋጋ በላይ በእኛ እድሜ ወደ ኋላ 67 ዓመት ብንሄድ የሰማናቸው የተፈጸሙት በመድራችን ላይ የተከፈለው ዋጋ ቀላል አይደለም። ሰዎች ሞተዋል፣ ተገለዋል፣ ንብረታቸው ደህይተዋል፣ ታመዋል፣ የመሳሰሉት ተሰደዋል። ይሄ ወንጌል እኔና አንተ እጅ ላይ ሲደርስ የህይወት መስዋዕትነት ተከፍሎበት ሳይሸቀጥ እጃችን ላይ ከደረሰ እኔ እንዴት አድርጌ ነው ለሚቀጥለው ማቀበለው ነገር ስል በመጀመሪያ ነገር ሁሉ ግዜ እሱ የሚያሳስበው እሱ ነው። ዱላ ቀበብል አራት ሆኖ ሮጠው የመጨረሻ በጥሶ የሚገባው አንዱ ነው፣ መዳላ የሚገባው ለአራት ነው። እግዚአብሔር ሁላችንንም እንዲሚሰበስበን ይህ ስለሚመስለኝ ሁሉ ግዜ እሱ ነው ማስበው ነው። ምክንያቱም እንደተቀበልኩት እርግጠኛ ነኝ፣ ያልተበላሸ ነገር እንደተቀበልኩት እርግጠኛ ነኝ። እንዴት ነው ማቀበለው የሚለው ግን ሁሉ ግዜ ያስባለሁ። አሁን እኔ የሚቀጥለው ጄኔሬሽን ስል ሳስብ ቸርችንም አይደለም እኔ እንዴት ነው ማቀበለው? እኔን የሚሰማላ? እኔ ሞዴሉ የሆንኩት ሰው አላ? አንድም ሰው ቢሆን ይኖራል። እንዴት ነው ለዛ ሰው ኢየሱስንም ነግረው? ስለ ስራም ማወራን፣ ስለ አገልግሎትም ማወራን፣ የህይወት ምስክርነትም ማወራን፣ ሲምፕል ስለመሆንም ማወራን፣ በቀላሉ ስለመገኘትም ብለን አወራን። እንዴት ነው እኔ ለሚቀጥለው እኔን ለሚሰማኝ እኔን ለሚከተለኝ ይከተለኝ ስለ ጌታን ትሎ አይደለም ሰው እኮ የሚከተለኝ ዋው ሰው እኮ በጣም አሪፍ ኢዝ ማይ ፍሬንድ ምናምን ብሎ በጣም በቀላሉ እኔ ተው ስለው የሚሰማኝ ምናምን ከኔ ምክር የሚጠይቃል እኔ ምክር እንደምጠይቃቸው ስላለ በምን መልኩ ነው እኔ የማቀበለው? የኔ ኃላፊነት ምን ጋር ነው ያለው? የኔ ሲደመር የፓስተር ፍጼ ሲደመር የወንድም ከሌ አጥቢያውን ይዛል ማለት ነው። ስለዚህ የኔ ድርሻ ምን ነው ስል በጥሩ አርጎ ማቀበል። ጥሩ አርጎ እንዳቀበሉኝ ምንም ዳውት የለኝም። ፓስተር በደንብ አርገው ነው የሰጡኝ፣ ሳይበረዝ ሳይቀለዝ ምን ሳይል። ለዚህ ነው ይሄንን ወንጌል ፖል እንደተናገረው አንሸቅጥም እኮ ነው ያለው። ሸቅተውት የሚኖሩ እንዳሉ ሆነው ሳይሸቀጥ እጄ ላይ ያደረሱኝ አገልጋዮች አሉ። እኔ ምን አርጌ ልስጥ? ገንዘብ ብቻ መስሪያ ላድርገው ወይስ ህይወትን መስሪያ ምን እንደሆነ ላስ? የፈለግከውን ነገር ልትናገርበትም ትችላለህ። የፈለግከውን ነገር ተናገርክበት ማለት የእግዚአብሔር ሐሳብ ነው ማለት ግን አይደለም። ስትናገረው ሰዎች ልብ ሲደርስ መለኮት እግዚአብሔር ምን ይላል? ሰዎች መነሳሳታቸው አይደለም፣ ልክ ነው ብለው አንተን ማጨብጨባቸው አይደለም። ይሄ ጭብጨባ እንዳይሸውደኝ ይጠነቀቃል። ለዚህ ጥሩ ምሳሌ የሚሆነው በቀደም ሀጎስ የሚባለው ሯጫ ይታል ሩጫ ጨረሰ። አዎ። እና የሰው ጭብጨባ የጨረሰ አስመስሎታል። ሳይጨርስ ነው ያጨበጨቡለት አንድ ዙር እየቀረው እና ሁሌ አሁን ከዛ ቀን ጀምሮ ጌታ ሆይ ዙር ሳይቀረኝ እየቀረኝ ከሚያጨበጭቡልኝ ጭብጨባ እንደው እንዳልሰማ አድርገኝ ብያለሁ። አዎ እሱ ነው። አሁን ትውልዱን በጣም እየጎዳ ያለው ዙሩ ሳያልቅ እያጨበጨቡልን፣ ለአገልጋዩም እያጨበጨቡ፣ ለተገልጋዩም እያጨበጨቡ ችግር ውስጥ ገብተናል። እና እንደው ጌታ ረድቶን ማለት ነው ጌታ ረድቶን ዙሩ አልቆ ሁላችንም ላይ አክሊል ጌታ እንዳደርግልን እመኛለሁ። የኔ ወንድምና ጌጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ። አመሰግናለሁ ሰልዬ። የመጨረሻ ሁለት እድሎች ናቸው ምሰጠ። የመጀመሪያው እድል በዚህ ሰዓት አሁን እየተመለከተ ያለ አንድ ወጣት ሊኖር ይችላል። ስራ የለኝም የሚል ተስፋ ቆርጦ እግዚአብሔር አይወደኝም የሚል ወይም በተለያየ አይነት ሲቹዌሽን ላይ ያለ ወይ የሆነች ነገር ጀምሮ ኦብስታክል የገጠመው ምንም ነገር ሊሆን ይችላል። እንደው እግዚአብሔር እንደሰጠህ እድል አድርገን አምኜ ነው ምሰጥህ። በዚህ ሰዓት ለወጣቶች ማስተላለፍ የምትፈልገው መልእክት ካለ እንደው እያየሃቸው እንድትነግራቸው እድል ሰጠሃለሁ። እንግዲህ በዚህ አጋጣሚ ይህን እድል ስላገኘው እግዚአብሔርን አመሰግናለሁ። ብዙ የተለየ ነገር እኔ ጋ የለም። ነገር ግን እኔ እዚህ ጋ ለመድረስ ዝም ብዬ ዛሬ ካለሁበት ደረጃ አይደለም የጀመርኩት። ይሄ ድርጅት እዚህ ሲደርስ ባለፉት 6 ዓመት መንገድ ላይ ብቻዬን ያወራሁበት ጊዜ አለ። እንዴት ነው ደሞዝ የምከፍለው፣ እንዴት ነው የቤት ኪራይ የምከፍለው የምልባቸው ቀኖችና ሀሳቦች ነበሩ። ሽሩሩ ስራ በምሰራበት ሰዓት በተደጋጋሚ እነዚህን ችግሮች ለመፍታት አትርፎ ሳይሆን ኪሴ እየገባ የቤት ኪራይ ከፍልለት ነበረ፣ እንከባከበው ነበረ። ዛሬ ግን ኪሴ መግባት አቁሟልና ዛሬ የተፈጠረባችሁ ችግር
ነጋችሁን እንዳያጨልመው ቆም ብላችሁ እንድታስቡ በማቆም እንዳታምኑ በመከተል እንድታምኑ አስባለሁና ሁሉ ጊዜ በሚሆን በምትቸገሩት ችግር ብቻ ሳይሆን በእግዚአብሔር ፊት መገኘት ያለባችሁ ልክ ሆኗል ተሳክቷል በሚትሉትም ልክ በእግዚአብሔር ፊት ምስጋና ይዛችሁ መቅረባችሁ ለቀጣዩ ነገራችሁ ጉልበት ደግሞ ምሪት እግዚአብሔር አቅርቦትን እንደሚያመጣ በደንብ ማለት እንደው ስራ ፈጠራ ከመውራት ባለፈ እግዚአብሔር በእናንተ ነገር ላይ ይሄንን ነገር እንደሚያደርግ እኔ አምናለሁና ይሄን የምትሰሙ ወንድሞቼ እህቶቼ እናትም ሆናችሁ አባት የማንንም ሰው የመስራት አቅም በጊዜው ስለማይገደም ዛሬ ለስራ እንድትነሱ ለውጤት እንድትነሱ በእናንተ መነሳት ብዙ ሰዎች ሊጠቀሙ እንደሚችል በጣም እርግጠኛ ሆኜ መናገር እችላለሁ። ብዙ ሰዎች እንጀራ እንደይበሉ ብዙ ሰዎች ስራ እንደሚኖራቸው ብዙ ሰዎች ገቢያቸው እንደሚያድግ እርግጠኛ ነኝ። ዛሬ በቤቱ ተቀምጦ እንዴት ልሁን እንዴት ላድርግ ተቸገርኩ ምትለው የብዙ ችግር መፍትሄ እንደሆንክ ቆም ብለህ እንድታስብ ፈልጋለሁ። እግዚአብሔር እንደሚረዳ እርግጠኛ ነኝ። አመሰግናለሁ። በዚህ የመጨረሻ እድል መሰጠህ ደግሞ ማመስገን የምትፈልገውን ቤተሰቦችህንም ጨምሮ ይሄንን እድል ስጠህ። አመሰግናለሁ። መጀመሪያ ፓስተር ይሄን እድል ስለሰጠኝ በጣም አመሰግናለሁ። ለኔ በጣም ትልቅ እድል ነው። በሁለተኛ ደረጃ እንግዲህ ያው እንግዲህ አንደኛ ሁለተኛ ስንል መቼም እግዚአብሔር አንደኛም ሁለተኛም የለውም ብቻኛ ነው እሱ ክብሩ ለሲሆን። በመቀጠል ሚስቴን ወይዘሮ ምረት አበራ የልጆቼን እናት የሶስቱን በጣም አመሰግናለሁ። ብዙ የብዙ አቅሜ አማካሪ ናት። በብዙ ነገር ጎኔ ነች ያለችው ያው እንግዲህ ሚስቴ ናት። ከዛ ባለፈ በቤተክርስቲያን ደረጃ ያሉ መጋቢዎቼ እነ ፓስተር ሚኪ እነ ፓስተር ቴዎድሮስ አብሮኝ የሚያገለግሉ ጌታን እነ ፓስተር ባዬ ከጎኔ ያሉ ወንድሞቼ በጣም እነሱን ጌታን እጅግ አድርጌ አመሰግናለሁ። ከዛ ሲቀጥል በስራ ዙሪያ ላይ የሚያሉ ይሄ ስራ ዛሬ ውጤታማ ለመሆኑ ከጎኔ ሆኑ በርካታ አምሮች በርካታ እጆች በርካታ የሰው ሐሳቦች ስላሉ እነዚህ ወንድሞቼ እነ ወንድሜ ታደለን ወንድሜ ጋሻ መዴን በርካታ በዙሪያ ያሉ ወንድሞቼ በደንብ ፕሮጀክት ኮንሰልት የሚያደርጉኝ ወንድሞቼን እነሱን በዚህ እድል ማመስገን ፈልጋለሁ። አመሰግናችኋለሁ። በጣም ነው የምወዳችሁ። አቶ ሰለሞን ጊዜህን ሰውተህ እዚህ ስለተገኘህና ያለህን ተሞክሮ ለወጣቶች በዚህ የቴሌቪዥን ፕሮግራማችን ስላካፈልክ ድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ፣ ጌታ ይባርክህ ለማለት እወዳለሁ። እንግዲህ ተመልካቾቻችን ከአቶ ሰለሞን ጋር የነበረኝ ቆይታ ይሄን ይመስላል። ግን ሁሌ እንደማደርገው በመጨረሻ መናገር የምፈልገው ብዙ ነገር እንዳገኘን ተስፋ አደርጋለሁ። መጽሐፍ ቅዱሳችን ስለ ስራ ምን ይላል? እግዚአብሔር አምላካችን ስራን ሲሰጠን በረከት አድርጎ እንጂ ጠብቃት ተንከባከባት ሲል እርግማን እንዳልሆነ እኛ ውስጥ ትልቅ እምቅ ችሎታ እንዳለ ከወንድማችን ህይወት ከቃሉም ደግሞ እያነሳ እንደተማርን ተስፋ አደርጋለሁ። ደግሞ በስራ ሂደት ውስጥ ደግሞ ምን አለ? ፈጠራ አለ። አዲስ ነገር መፍጠር የሚችል እምቅ ችሎታ እንዳለንም የምንገነዘብበትን እድል እግዚአብሔር እንደሰጠን አምናለሁ። ያም ብቻ ሳይሆን አገልግሎት ላይ ቤተክርስቲያን እንደዚህ እንደዚህ ለብቻ ውጭ ያለኝ ነገር ለብቻ እንዳልሆነ ነው እኔ አቶ ሰለሞን እየተናገረ በውስጤ ይመጣ የነበረው። አንድ ሰው እኮ የታክሲ ሹፌር ሆኖ አግባብ ባለው መንገድ ሲያገለግል እግዚአብሔር ሳየው ጎበዝ የታክሲ ሹፌር ብቻ ሳይሆን የሚለው አገልጋይ ነው የሚለው ባሪያዬ ነው የሚለው። አንድ የባንክ ቴለር በትክክለኛ መንገድ ገንዘብ እየከፈለች በሌላኛው በኩል ትክክል ሳይሆን እሷ ጋር ግን አንድ ነገር ሲሆን ሰውም አምላኳን ያውቃል ክርስቶስን ትገልጥበታለች ሰማይም ደግሞ ሲመለከታት ባሪያ አገልጋይ ነው የሚላት። አንድ ሰው ትምህርቱን በአግባቡ ሲማር በትክክል ሲያጠና በትክክለኛው ሰዓት የስራው ቦታ ላይ ሲደርስና መሰል ተግባራትን ሲያደርግ እግዚአብሔር አምላክን እያገለገለ እንደሆነ ያኛውን ከዚህ ጋር የምንነጣጥለው እንዳልሆነ እንደተረዳን አስባለሁ። ቤተክርስቲያን ውስጥ ሙሉ ጊዜያችንን የሰጠን ሌላ ነገር እንዳንሰራ እግዚአብሔር ልዩ ምሪትንና መረዳትን ሰጥቶ ያስቀመጠንም ካለን ቤት ውስጥ ያለውን የአገልግሎቱን ስራ በትጋት ማድረግ እንዳለብን እንደተረዳን ገምታለሁ። ደግሞ እግዚአብሔር አምላክ ሁለቱንም አጣምረን የምንሄድበትን አቅምና ምሪት ከሰጠን እያገለገልን ያ ማለት ቤተክርስቲያን አካባቢ፣ መድረኩ አካባቢ፣ ማህበሩ አካባቢ ደግሞም እያገለገልን ማለት በውጪ ድንኳን እየሰፋንም የምንሄድበት አጋጣሚ እንደሚኖር እንደተመለከተን አስባለሁ። እንግዲህ እንደ ሐዋርያው ጳውሎስ አገልግሎት የበዛበት አለ ብዬ አላምንም። ከዚህ እኔንም ጨምሮ ብዙዎቻችን እንደተማርን አስባለሁ። አብራችን ስለቆያችሁ እግዚአብሔር ያክብርልኝ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ሳምንት። የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ያችኛዋ ማርያም በጣም የታደለች በመለኮት ምርጫ በመላኩ ብስራት የምስራች ሰማች። በሽታም ገላዋን ክብሯን ስለሰጠች በመንፈስ ቅዱስ ኃይል በሳት ተጸለለች። ያችኛዋ ማርያም በጣም የታደለች በሽታም ገላዋን ክብሯን ስለሰጠች በጸጋም ተሞልታ ሊያልፍ ለተገባው ጥላ ለነበረው ላሮጌው ፍጻሜ ለአዲሱ ኪዳን መምጫ መንገድ ሆነች። ያችኛዋ ማርያም በጣም የታደለች። የዛሬ ማርያሞች በጣም የታደልን በሽማግሌና በፓስተሮች ምርጫ በነቢያትና በአስተዳደር ምርጫ መድረክ እንወጣለን፣ ትንቢት እንሰማለን፣ ትዕቢት እንጸንሳለን። የዛሬ ማርያሞች በጣም የታደልን ለቸርች ፖለቲክስ አሰራር ትግበራ እንቀረጻለን፣ በቀራጫችን መልክ እንገፋፋለን፣ እንቧቀሳለን። የዛሬ ማርያሞች በጣም የታደልን። የዛሬ ማርያሞች በጣም የታደልን የተቀባ ያለ በመለኮት እቅድ ራእይ የጸነሰ ጠላትን ሊያዋርድ በብሔር በዘሩ በዲግሪው በክብሩ በእንትንና እንትኑ በእንትኑ በእንትኑ ተብትበን እያያዝን በሐሜት ግርፋት ሕይወቱን ላልጠን ገፍትረን ገፍትረን ባክ እያስደረግን አይ ቸርች እያልን ከንፈረን መጣለን። የዛሬ ማርያሞች በጣም የታደልን። የዛሬ ማርያሞች በጣም የታደልን ለማን ይሁን በማን የማይታወቀን ኪዳን እያማጥን በወንጌሉ ፋንታ ያለምን አኗኗር በቤቱ እንወልዳለን። የዛሬ ማርያሞች ታድለናል በጣም ጸንሶ ለመውለድ ምክንያት አናጣም። Ye-Gaius, Maed, Manifasai Maed, Yikwadasu.